አለም ላይ በየአመቱ 1.3 ሚሊዮን ሰዎች በትራፊክ አደጋ ምክንያት ህይወታቸውን ያጣሉ የትራፊክ አደጋ በአለም አቀፍ ደረጃ ከ5 እስከ 29 ዓመት ዕድሜ ክልል ውስጥ ላሉ ህፃናትና ወጣቶች የሞት ምክንያት እንደሆነ ይገመታል በአሁኑ ሰዓትም ከኤችይቪ ኤድስ በበለጠ የሰዎች ህይወትን እየቀጠፈ ይገኛል የአደጋ ሞት ዝቅተኛ ገቢ ባላቸው ሀገራት በሶስት እጥፍ የሚጨምር ሲሆን በሀገራችን ኢትዮጵያም በትንሹ በቀን ውስጥ የ13 ሰዎችን ህይወት ይነጥቃል ዛሬ በትራፊክ አደጋና ደህንነት ላይ በሚሰራቸው ከፍተኛ እንቅስቃሴዎች የምናውቀውና የምናከብረው ኢንስፔክተር አሰፋ መዝገቡ ጋር ስለ ጉዳዩ ቆይታ ይኖረናል አብራችሁ ጤና ይስጥልኝ ኢንስፔክተር ጤና እንኳን ወደ ዳጌሾ ጥሪያችን አክብረን እንኳን ደናመጠ እኔም እንግዳርጋችሁኝ ያለኝን ተሞክሮ ያንኝ ልምድ ለእናንተ ፕሮግራም ተከታታዮች አካፍዬ እንደው ሰው ራሱ እንዲጠብቅ ለማድረግ ላረጋችሁት ለጋበዛችሁኝ ሁሉ ከልብ አመሰግናለሁ እንግዲህ ጀምር አንድ ኢንተርቪው ላይ ስመለከት እኔ ወታደር ቤት ስገባ በቃ ስራ ሰርቼ ገንዘብ ለማግኘት ነው እንጂ እንዲሁም ማስቤበት ወደ አጥንቾ የገባሁት ስራ አልነበረም በአጋጣሚ ነው ብለት ስትናገር እና ዛሬ ላይ ደግሞ ወታደር ቤት በመግባት እንግዲህ በጣም ጥሩ ነገሮች ለእኛ እየሰጠህን መታል ና በጣም ፋንታ ነው ምንድን ነው እንዴት ነው ስ ስለሱ ትንሽ አጫወት እንግዲህ እውነት ለመናገር ሰው ሲወለድ ተወልዶ ተምሮ አድጎ ከዛ በኋላ እንጌራዬ ብሎ የሆነ ነገር ይዞ በህወት ተሞክሮ የሚገጥመው ነገር አንዳንዱ ባሰበው በተለይም ከልጅነቱ በተመኘው ቤተሰቡ በጋይድ ባደረገው ሲያይ ባደገው ነገር ይሳካለታል አንዳንዱ ደግሞ የደል ጉዳይ ይሆንና የጣፋንታ ጉዳይ ይሆንና የሆነ ነገር ላይ ጥለውና ያ ያገኘው ነገር የእድል ጉዳይ ሆነው መልካም ነገር ይገጥመዋል ጥሩ ነገር ይሆነዋል ህይወት የተሻለ ነገር ሊያደረግለት ይችላል አንዳንዱ ደግሞ እንደ ሳ ሊቀር ይችላል እንግዲህ እኔ ከተሳካላቸው ሰዎች አንዱ ነኝ ብዬ ነው የማስበው በተለይ ወታደርነት እንደሚታወቀው የእውነት ለመናገር ከምንም በላይ በጣም መልካም ነገር ነው በየትኛውም መስክ እንግዲህ መከላከያ ውስጥ ብትም ወታደር ነው የሚባለው ፖሊስ ውስጥ ብትይም ወታደር ነው የሚባለው እንደዛ ስለሆነ ሁለቱም የህይወት መስዋዕትነትንና ለሰው መኖርን የሚያሳይ የስራ መስክ ነው እና እኔ በዛ ውስጥ አልፌ የራሴም ኑሮ በተሻለ መልኩ በጥሩ መልኩ እንዲጓዝ አድርጌ ለህብረተሰቡም ደግሞ የምችለውን ያህል አስተዋጽኦ አድርጌ ስራ ለመስራት እኔ ጥሩ ጣፋንታ ነው የገጠመኝ ማለት ይቻላልና እንዳልሺው እኔ ወታደርነት ስቀጠር እውነት ለመናገር ፖሊስ ይሁን ወታደር ይሁን ትራፊክ ይሁን ያን ላይ ይቻል በወቅቱ የዕለት ገቢ አለችኝ ትንሽዬ ፍራንክ ነገር ግን ደግሞ በዛ ወቅት የመንግስት ደሞስተኛ መሆን ማለት ከሁሉም የተሻለ ነገር ነው አሁን የግል ካምፓኒ የግል ድርጅት ምናምን ይላል ሰው ኤንጆ ምናምን ይላል የዛን ጊዜ የመንግስት ሰራተኛ መሆን ማለት እንደ ትልቅ ነገር ስለሆነ የመንግስት ደሞስተኛ መሆንን እንደ አንድ ትልቅ ነገር እዤ ነው ወደዛ የገባሁት ገብቼ ግን ያው እንግዲህ አሁን ላለሁበት ደረጃ ደርሻለ ብዙዎቻችን በአጋጣሚ ነው እንግዲህ ስራችን ውስጥ የምንገባው እና አንተ ከ1977 ጀምሮ ህዝብ በማገልገል ላይ ኖረሃል እና እኔ ሁለ የምንላለው የሰው ልጅ ሰርቪስ መስጠት ከቻለ ሌላውን ሰው ማገልገል ከቻለ ትልቅ ነገር ነው ብያምናለው እና አንተ ደግሞ የቆየህበት ስራ ከማገልገል አልፎ የሰውን ህይወት ለመታደግ የሚረዳ ስራ ነው እና እንዴት ታየዋለ ምን ይሰማሃል በነዚህ ዓመታት ውስጥ ያሳለፍካቸውን ጊዜያቶች በዚህ ባሳለፍኩባቸው ጊዜያቶች ውስጥ ብዙ ውጣ ውረዶች አሉ በህይወት ኑሮ በስራው ክብደት ብዙ ውጣ ውረዶች አሉ እና አንድ ሰው ሳይሰለች በቃ ሳይታክት እንቅፋቶች ሳያደናቅፉት የሆነ ቦታ ላይ ሳይቆም መቀጠል እንዳለበት ካመነ የሆነ ቦታ ላይ ደርሳል የኔ የህይወት ተሞክሮ እሱ ነው ማለት ይቻላል ምክንያቱም ከማሰልጠኛ ጀምሮ ማሰልጠኛ ስገባ ጀምሮ ከባድ ቻለንጆች ነበሩ እኔ ጋ ታምሜ ዛሬ ሞታል ነገ ሞታል ነበር ማሰልጠኛ ውስጥ የነበረው መከራ ኑሮ በጣም ማሰልጠኛ ያለው ላይፍ በጣም ከባድ ነው በዛ ላይ ደግሞ ከቤተሰብ ጉያ የወጣ ሰሆነኝ እና ብዙም ችግርና መከራም ብዙም አላየሁም እና በዛ ምክንያት ማሰልጠኛ ውስጥ የነበረው ስቃይ ብዙ ነበር እንግዲህ እሱን በትዕግስት አልፎ ከዛ በኋላ ደግሞ በስራው ላይ ደግሞ ስራው ደግሞ በጣም ከባድ ነው ለትም ቀንም የሚያሰራ ብርድ ፀሐይ ቁር ሁሉ ነገር የሚፈራረቅበት ከዛ በኋላ ደግሞ ወደ ህዝብ መካከል ስትገቢ ደግሞ የሰው ባህሪ በራሱ ከባድ የሆነ በተለይም ህግን በማስከበር ላይ ያለው ነገር አንዳንዱ ጥፋቱን የማያምን በጥፋቱ ምክንያት የሚከሰሰውን ጥፋት ልክ አንቺ በደለኛ እንደ በደል ሻርገሽ የሚቆጥርበት እንደዛ አይነት ነገሮች ሁሉ ሲያልፉ እንግዲህ በኋላ የሆነ ቦታ ላይ ለካ መድረስ ይቻላል የሚለውን ተሞክሮ ሌላውን ሰው መውሰድ አለበት ብዬ ያስባለሁ እና ስራውንም ለማቆምም እያሰብኩ ግን እንደገና ደግሞ ከማቆም የተሻለ ነገር ይመጣ ይሆን በሚል በማሰብ እንደሱ አሁን ብዙ ሰዎች አቃለው ወጣት ትራፊክ ፖሊሶች ወጣት ፖሊሶች ገና የመጀመሪያው ሀ መንገድ ላይ ስጥቆሚ ወገብሽን ያምሻል ስምንት ሰዓት መቆም በጣም ከባድ ነው የሆነ ቦታ ላይ መቀመጥን ትፈልግ ያለሽ ለመቀመጥ ለሞ ህጉ አይፈቅድም እሱን እንጂ ማለፍ ያስፈልጋል ከዛች ከደይ ዋን ከአንድ ቀን ጀምሮ እሱን ካለፍን በኋላ ነው እንግዲህ ሌላው እና የእኔ የህይወት ተሞክሮ ነገሮችን ማለፍ ከተቻለ በተለይም የቤተሰብም ችግር የቤተሰብ ደህነቱ እናት አባት ሞቶብሽ ወንድም እህትን ለማሳደግ ሀላፊነት ተጥሎብሽ እሱን አልፈሽ የህይወት አጋር ፈጥረሽ ደግሞ እነሱ ልጆች መጥቶ እነሱንም አንድ ላይ አርገሽ የኑሮ እውነቱን ስታስቢ የተሻለ ገቢ ይገባኛል ስታስቢ ግን ያቺን ገቢ ደግሞ እያመጣጠሽ ነገ የተሻለን ገቢ ስታስቢ የተሻለ ህይወት መኖር ይቻላል የሚለውን ሰው ከኔ ጋር መማር አለበት ብያስባለሁእና በተለይ ከስራዬ ጋር ጀምሮ እንግዲህ ከማሰልጠኛ ጀምሮ ቅድም እንዳልኩሽ ደርሶ እዚህ መድረሱ ለእኔ በጣም ትልቅ ተሞክሮን አሁን ያለውን ህይወቴ ነሳየው ያንንም አልፍ ያለውና አሁን ያለው ነገር ለእኔ በጣም የተሻለ በጣም ወርቅ የሆነ ኑሮ የሚኖሩ ሰዎች ሊኖሩ ይችላሉ ለእኔ ከኔ በጣም ሀይለኛ ጥሩ ኑሮ ብዬ የማስቡ አሁን ነው ምክንያቱም ከእኔ የበለጠም ቢኖሩ አይታየኝም ምክንያቱም ያለፈው ነገር አለ ሁሉም ነገር አንጻራዊ ነው ከነበርክበት ተነስተ ስታየው ዛሬ ላይ በጣም ቆንጆ ደስ የሚል ህይወት ላይ ነው ያለው እስካሁን ሬዲዮ ላይ እንግዲህ አደጋዎችን በመዘገብ ሰዎች ከትራፊክ አደጋ እንዴት ራሳቸውን መከላከል እንደሚችሉ ለብዙ አመታት ስሰራና ስትነግረን ቆይታ አለና በዚህ ተሞክሮ ላይ ወይም በዚህ የህይወት ቆይታ ላይ በስልክ የደረሰ መረጃ ሊሆን ይችላል ወይም ደግሞ በአካል ሄደ ያየው ከባድ ከአይምሮ ሊወጣ ያልቻለ አደጋ ብለ የምታስበውን እስ አካፍለን ሁሌም በስልክ የሚመጡ መረጃዎች በተለይ የአደጋ መረጃዎች አስደንጋጮች ናቸው ሁሌም እኔ ጋር የሚደርሱ በተለይም የሆነ ከበድ ያለ ነገር ነው ብዙ ጊዜ ለእኔ ሰው መረጃው የሚሰጠኝ በነገራችን ላይ አሁን አሁን ማንኛውም የህብረተሰብ አካል በጣም ከልብ አመሰግናለሁ የመረጃ ምንጮቼ ፖሊሶች ብቻ አይደሉም አሁን ሁሉም ህብረተሰብ የመረጃ ምንጮቼ ናቸው የእኔ ስልክ የሌለው ሰው የለም እንዳጋጣሚ ሆነ እና መንገድ ላይ የገጠማቸውን ነገሮች ሁሉ ነው ለእኔ መረጃ የሚሰጡ ፖሊሶቹ ጋር መረጃ ሳይደርስ የአዲስ አበባ ፖሊስ መረጃ ሳይደርስ እኔ ጋር ይደርሳል አንዳንድ እና እኔ መረጃውን የማስተላልፍበት ጊዜ አለ እና ሁሌም በስልክ የሚመጡ መረጃዎች አስደንጋጮች ናቸው ማለት ነው እንደ እድል ሆኖ እኔ የምሰራው እዛ ላይ ስለሆነ ነገር ግን ከአእምሮ ህማ የትኛው ነው ብለሽ ካልሽኝ አሁን በተለይ የሀምሌ 24 ቀን የደረሰ ኮልፌ ቀራኔው ላይ ልኳንዳ የሚባል አካባቢ ላይ የደረሰ አደጋ ሁሌም ከአእምሮ አይጠፋም ሁለት ነገርን ስለማስታውስ ነው ሀምሌ 24 ቀኑ ቅዳሜ ቀን ነው አጋጣሚ እኔ ልደተይም ቀን ነበር የዛን ጊዜ 22 አካባቢ አንድ ቢሮ ተከራይተና ያለ ነው እዛ ስብሰባ ላይ ቁጭ ብለን ስልክ በተደጋጋሚ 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 ይደወላል ስብሰባ ላይ ስለሆንኩኝ ስልኩን ማንሳት አልፈለግኩ ነገር ግን አንድ ስልክ ነው በተደጋጋሚ የሚደወለው ይሄ ተደጋጋሚ የሚደወል ስልክ የሆነ ችግር ሊገጥመው ይችላል አልኩና ዝቅ አድርጌ ጎንበስ ብዬ ሀይለወስል ሰው አልቋል ድረስልን የሚል ነገር ነው ይሄን ስሰማ ስብሰባውን ጣላ አልኩና በእጅ ምልክት ሰብሰባን ይቅርታ ጠይቄ ወደ ውጭ ወጣ ብዬ ሳነጋገር ኮሪደር ላይ እዛ ቦታ ላይ ኮልፌ ቀራኒዮ ልኳንዳ የሚባል አካባቢ ላይ አንድ ከባድ መኪና አንድ ቆሞ የነበረ ኮስተር እሱን ገይቶት ቁልቁለቱ ላይ ከዛ ጉልቱ ላይ የነበሩ ሰዎች ላይ ላቸው ላይ ወጥቶ ላቸው ላይ ነው ያለው እንግዲህ ሀያ ሰባት ሰው ነው በዛ አደጋ ያለቀው በጣም ሰቅጣጭ በጣም አሳዛኝ በጣም ቅስም የሚሰብር አደጋ ነበር ይሄ መረጃ ሲደርሰኝ እኔ የስብሰባ ኤቲክስም አልኖረኝም ከዛ ስመለስ የሰው ህይወት ስለሆነ አጠገብ የነበረው አለቃ የነበረ ኮማንደር ታድሳ ይባላል ለሱ ሰው ተነስ እኔ መኪና የለኝ እሱ የመንግስት መኪና ስላለ ተነስ እንሄድ ይት ኮልፌ ሰው አልቋል ብዙ ሰው በመኪና አደጋ አልቋል ሰዎች አስክሬን መኪና ስር ናቸው መትረፍ ያልቻሉ ሰዎች እዛ ለመትረፍን ጥረት የሚያደርጉ እዛ ናቸውእና መሄድ አለብን አልኩ ስብሰባው አቋረጡና እና እሱ ተነስተ ወጣን። ከዛ እኔ የህዝብ ውስጥ በተለይ ሚዲያው ለእኔ በጣም ቅርብ መሆኑን ያወኩት የዛን ቀን ነው የመጀመሪያ ቀን የሁሉም ኤፍኤሞች ስልክ የዛን ጊዜ 97 ሸገር አለ ፋና አለ እነ ኤፍኤሞች ነበሩና የሁሉም ኤፍኤሞች ስልክ እኔጃለ ያዛ ላይ የሚሰሩ ሰራተኞችም ስልክ አለኝ ስለዚህ የአንዳንድ ጊዜ እንደምታቀ የስቱዲዮ ስልክ አይነሳም ላይ ውይይት ላይ ከሆነ አንዳንድ አይነሳም እኔ የቀጥታ ስልኮቻቸው ስላለኝ ደውዬ የጠየኩት የነበረው አምቡላንስ ነው አምቡላንስ ያላቸው ሰዎች በሬዲዮ ቀጥታ አሁን ላይቭ የሚያስተላልፈውን ግቡና አምቡላንስ ያላቸው ሰዎች ይዘው ወደዛ ወደ አደጋው ቦታ እንዲመጡ ክሬን ያላቸውም ሰዎች ወደዛ ይዘው እንዲመጡ ተባበሩን ብዬ ባሉት ኤፍኤሞች ተናገርኩ እውነትም ልክ እኔ እየተናገርኩ እነሱ ኤፍኤሙን ላይ ነበርኩኝ ማስተላለፍ ጀመሩ እንዳልኩት አምቡላንሶቹ ቀይ መስቀልም የዛን ጊዜ ጠቡት አምቡላንስም ነበር ሌሎችም የግል ሆስፒታሎችም መጡ ከዛ የሆነው አምቡላንሱ ሲመጣ የተጎዳውን ሰው ወደ ሆስፒታል ይዞ መሄድ ያስፈልጋል ነገር ግን ክሬኑ ክሬን የለም መኪና ለ ላይ ተጭኗል በምን ይውጡ በጣም ችግር ነበር እዛ ጀነራል ፍቃዱ ነብሱን ማሩ የአዲስ አበባ ንገዶች ባለስልጣን ዋና ስራ አስኪያጅ የነበረው እሱም ለቻይናዎች ደውሉ ሌሎችም ሌሎች መጡ ብቻ የተደረገው ነገር ተደረገ ብዙ ሰው አለቀ አሳዛኝ ነበር ህፃናቶች ነበሩ እዛ አደጋ ላይ እናት ሞታ ልጅ ህፃን ልጅ የተረፈችበት ሁሉ ነበረ የዩኒቨርስቲ ተማሪ ልጇን ያጣች እናት ነበረች እዛ በጣም በርካታ ችግር ነበረና ያንን ማረሳበት ቀን ነው አንዱ ሁለተኛው የደብረ ዘይት መውጫው ላይ ፍተሻው ጋር የድሮ ፍተሻው ጋር አንድ ሚኒባስ ከአንድ አይሱዙ ጋር ተጋጅቶ 16 ሰው እዛ ቦታ ላይ መኪና ውስጥ እንዳሉ ነው ያለቁት የሚገርም ነገር መረጃ ሲደርሰኝ እንደዚው አይነት አስደንጋጭ ነበርና እሱን ደግሞ እኔ በህይወቴ አስክሬና ይቻላል በጣም ነው የምፈረው እንደ ፖሊስነቴ እንዳታይኝ አልችልም እቃ እና የዛን ጊዜ ግን እኔ አስክሬኑም ሄደ ሳይተጎዳም ሰው ሄደ ነው ይመስለኝ እና ቦታው ላይ ቶሮ በራሴ መኪና ነው እየበረርኩ ደረስኩ ዛ ስደርስ የቱ ጋ አደጋ የደረሰው ምና ምስል ጨለምለም ብሎ አስራ ሁለት ተኩል አካባቢ ሆኗል እዚህ ጋ ነው አሉኝ መኪናው ይሄው እናኮሩ ላይ ምናሉ ና ይሄው እኮ የተጎዱትም ሰዎች እዚህ ናቸው ብለው ሲሉ ሲሄድ በሙሉ በመደዳ ተደርድሮ ዳስክሬን እና አንድ ህፃን ልጅ ከአባቷ ጋር ጎነ ለጎነናት ሞታ ማለት ነው ለዘመናት እሱን አንድ አላቅም አንድ ወር ያህል ይሆናል ያቺ ልጅ እዛ ጠገብ እኔ በእንቅልፍል ቤት መጣፊ ነበር የሚገርም ማረሳቸው እነ ሁለት አደጋዎች ናቸው ከዛ በኋላ ግን እኔ አደጋ ቦታ ላይ መረጃውን በትክክል ልለቅማለሁ እንጂ አደጋ ቦታ ላይ ሌል እንግዲህ በየቀኑ እንደዚህ አይነት መረጃዎች ደርሰዋል ሄደ ደግሞ በአጋጣሚ ያንን መጥፎም የሚባል ደስ ማይል ትይንታይታሃልና የለተቀን ህይወትህን ይረብሸዋል እንዴት ነው ከውስጥ ጋር ሰላም ስምትፈጥረው እነዚህን ነገሮች እያየህና እየሰማ የስራ ጸባይ ስለሆነ ፐርሰናል የግል ህይወትህን አይረብሸውም ወይ ምክንያቱም የምትነግረኝ ነገሮች እንኳን በአይን ላየ ሰው አሁን ለእኔ ስትነግረኝ በጣም በጣም ውስጤን እየረበሸው ነው ያለው ከባድ ነገሮች ስለሆኑ በነገራችን ላይ የጠንካራ አይነት ሰው ስሜት ያለኝ ሰው አደለሁ የሚገርመው ነገር አንድ ኢንተርቪው ላይ ምንሊክ ሆስፒታል የአስክሬ ምርመራ ከሚመረም ሰው ጋር አብረን ኢንተርቪ ተደርጌ ነበር አሁን ቅርብ ጊዜ ነው እሱ ሲናገር እውነት ለመናገር ምንም አይነት የፍርሃት ነገር ምናምን የሉ ስራ ነው ስራ ነው ምናምን ሲለኝ አደነኩት እውነት ለመናገር አው በቃ ስራ ነው ምን ማድረግ አይቻልም። እኔ የዚ አይነት ሰው አደለሁም ስብ እና አይነት ሰው አይደለሁም ና ትንሽ ይቸገራለሁ እኔ ለምሳሌ እዛ እንደዚ አይነት አደጋ የደረስኩበት ቦታ አሁን ዛ ኮልፌ የነበርኩ ጊዜ አንድ ህፃን ልጅ እናትየው ወርውራት እናትየው ሞታለች ገበያ ላይ ቁጭ ብላ እየነገደች ህፃኑ ልጅ ወረወረች እሱን አዳነች እሷ ሞተች ያ ልጅ ያለቅሳል እኔ በቃ ራሴ መቆጣጠር አልቻል እኔ ሁሉም ሰው እና አንድ የኛ ጋዜጠኛ ነበረች መቤት ትመትባለች እሷ ሚዛ እሷ ልጅ ሴት ስለሆነች እንግዲህ ልጁን አቅፋ እኔ በቃ መሆኑ ነገር አጣ በጣም ረበሽ ነበር ፍተሻው ጋር ይሄድኩት ቃልቲ ይሄድኩበት ጊዜ እዛ እስከ ደርስ ደርስ ደናነኝ ነ አሁን በኋላ ልጁን እንደዚህ አጠገብ ተኝታ ምናም ሳይ የሚያግዘኝ ሰው ነበር መፈልገ የነበረው በቃ በደንብ የሚያላቅሰኝ ከውስጥ የሚያወጣልኝ እና ለተወሰነ ጊዜ ይረበሻል ከዛ በኋላ የህይወት ጉዳይ ነው ወደ መስመር ደሞ እሱ አደለም እውነት ለምናገር እኔ አንዳንዴ መረጃው ሲነገረኝ ዲቴል መረጃ ነው የምቀበለው ለምንድን ለሰውም ዲቴል ነገሬ ሰው እንደኔ አይነት ስሜት እንዲሰማው ነው የምፈልገው እና መረጃውን ስቀበል አንዳንዱ ታሪኩ በጣም የሚያሳዝን ይሆንና ቁጭ ብዬ ለብቻ ፎይጉድ ምን አለ ባይሆንስ ምናምን ይልና ለብቻ ቁጭ ብዬ አስባለሁ እና ለተወሰነ ጊዜ ጓደኞቼ ጋም ለመዝናና ተሄድና ገርማቸኋለኩ የኔን ሀዘን እነሱ እንዲካፈሉልኝ ያደረጋሉ እንደሱ ነው ማድረገው ለግነቱ ኮንታክቴ ብዙ ነው ከብሶ ጋር ስለምውል እንደገና ቤትም ውስጥ ያለውም ነገር ጥሩ ነው ሪሌሽኑ እና ትንሽ ወደ መስመር ይመልሱኛል እንጂ ድሮ በሬዶ ፋና ምስ አስተላለፍ በ97 ጥባንድም ሸገርም ሌሎችም ፌሞች ላይ ሳስተላልፍ እየተናነቀኝም አዝንም እየተሰማኝ አስተላልፋለሁ አንዳንዴ ደግሞ ምንም አደጋው ሳይደርስ ሲቀር ውስጥ የሞለት ብሎ በቃ በሰላሙ ላችሁ በሰላም በጣም ጥሩ ደስ ይላል ምናምን ልና አስተላልፋለሁ በአንድ በኩል ሰው የሚያገኘው ነገር የተሻለ ይሆን ብዬ ስለማስብ በዛ ጽናና ዳታውን አደጋውን መረጃውን ስሰማ ግን ምንም ጥያቄ ተመልካቾቻችን ከኢንስፔክተር አሰፋ መዝገቡ ጋር ኢትዮጵያ ውስጥ የተፈጠረ ስላለው የትራፊክ አደጋና እንዲሁም መከላከያዎቹ እየተወያየ እንገኛለን አብራችሁን ቆዩ በነገራችን ላይ የግድህ አደለንም እኮኝ ከጠጡ አይንዱ ከነዱ አይጠጡ ብሎ ህጉ ይናገራል እግረኛን የሚቀጣ ህግ አለ ይቀጣል ይላል አንድ ሰው ተመልሰናል አብራችን ቆዩ እንግዲህ ጥናት ላይ እንደሚጠቁመው እኛም በለዚህ ፕሮግራም ስንዘጋጅ ኢትዮጵያ እንዲያውም በመኪና ብዛት በጣም ሎው ከሚባሉ ብዙም የመኪና ብዛት በጣም ዝቅተኛ ከሆኑት ሀገሮች የምትመደብ ሀገር ናት እና እዚያም ጋር ጥናቱ እንደሚለው በቀን እስከ 13 ሰው ኢትዮጵያ ውስጥ በመኪና አደጋ ህይወቱ ያልፋል ይላል በምን ያህል እውነት ነው በቀን የእውነትን በቀን 13 ሰው የመኪና አደጋ እየደረሰበት ነው ያለው አንደኛ ሁለተኛ እንዴት ነው በዚህ ደረጃ አሁንም ይህ ስራ እየተሰራ ነው ያለው አንደኛ በቂ የትራፊክ አደጋ መከላከያ ስራ እየተሰራ ነው ወይ ሁለተኛው ደግሞ ለምንድን ነው ያቃተ ይህንን ቁጥር ለማሳነስ ወይም ደግሞ ሀገራችን ውስጥ የትራፊክ አደጋ እንዲቀንስ ማድረግ ያልተቻለው ለምንድን ነው ብለ በጣም ትንሽ መኪናዎች ካሏቸው ሀገሮች ውስጥ አንዱ እኛ ነን ወደ ለስምንት ሺህ ሰው አካባቢ አንድ ተሽከርካሪ አሁን አላቅም ወደ ሰባት ምናምን አካባቢ ሊደርስ ይችላል ሰው አንድ ተሽከርካሪ የሚደርስበት ሀገር ነው ያለ ነው ስለዚህ የተሽከርካሪ ቁጥር ከኛ ጋር ሊመጣጠን የሚችልበት ነገር አይደለም አንዳንዱ ሀገር እኳ አንድ ለአንድ የሚባልበት ሁለት ተሽከርካሪ ሁለት ሰው ለአንድ ተሽከርካሪ የሚባልበት ሀገርም ያለበት ነው በእርግጥ በዚህ ምክንያት የዓለም ጤና ድርጅት ዳታውን ሲያጠና ምንድነው የሚያደርገው ፐርቴን ታዘንድ ምን ያህል ሰው ይሞታል ነው ፐርቴን ታዘንድ ቫይክል ምን ያህል ሰው ይሞታል ነው እንደገና በመቶ ሺህ ነዋሪዎች መካከል ደግሞ ምን ያህል ሰዎች ለትራፊክ አደጋ ተጋላጮች ናቸው እኛ እንግዲህ እውነት ለመናገር ከፍተኛ አደጋ ከሚደርስባቸው ከሚባሉት ሀገራት አንዱ ነን ይሄ ማለት እንግዲህ ካለን ተሽከርካሪ ቁጥር ከሚደርሱ አደጋ ጋር ነው ሲነጻጽር ማለት ነው ይሄ ማለት ፊት ከነበረው አሁን ምን ይመስላል የሚለውንም ማየቱ ተገቢ ነው የሚሆነው ለምሳሌ ከዛሬ 1 ዓመት 11 ዓመት በፊት በየአስር ሺው ተሽከርካሪ ወደ ሰላሳ ምናምን ሰዎች የሚሞቱበት ነበር እኛ ገር ማለት ነው በጣም ቴረብል የሚባል በጣም አስደንጋጭ የሚባል ነው ማለት ነው በዛን ጊዜ በየአስር ሺው ተሽከርካሪ ሌላው ዓለም ሀያ ሰው አስር ሰው ቢሞት ነው ብዙ ሰው የሚሞትበት አደለም ከተሽከርካሪ ቁጥር በየአስር ሺው ተሽከርካሪ የሚሰላ ቁጥር ስለሆነ ፊት ከነበረው በእርግጥ አሁን ቀንሷል ይሄ የሚያሳየው ምንድነው በየአስር ሺው ተሽከርካሪ የሚደርሰው የትራፊክ አደጋ ነው ቅድም እንዳልኩት የዛሬ አስ 11 ዓመት የአስር ሺው ተሽከርካሪ መቶ ሰላሳ አካባቢ መቶ ሰላሳ ስድስት ሰዎች ምናምን የሚሞቱበት ነበረ በዛን ጊዜ የሌሎቹ ሀገራት ሰላሳ 20 ሰው ነው ያስርሽ ተሽከርካሪ አሁን እኛ ጋር ወደ 30 አርባ አካባቢ ተጠግተዋል ማለት በጣም ብዙ የመቀነስ ነገር ሆነ የሚያሳየ ነገር ግን አሁንስ አሁን ያለው ራሱ ዳታ ከሌሎቹ አለማት ጋር ስታነጻጽሩ የኛው በጣም ብዙ ነው ለምሳሌ ሌሎቹ አውሮፓዎቹ አሜሪካኖቹ ምናምን የሚባሉት በአንድ ሁለት የሚባል ቁጥር ነው እንደውም አንድ ጥናት አሁን የቅርብ ጊዜ ጥናት የሚያስረዳው እነ ኖርዌ ስዊድን ኔዘርላንድ ምናምን ኖርዌ ለምሳሌ አንድ ሰው አይሞትም አንድ ሁለተኛ በየስር ሺ ተሽከርካሪ በሀያ ሺ ተሽከርካሪ አንድ ሰው የሚሞትበት እንዳታ አይቸዋለን አፍሪካ ሀገሮችም ራሳቸው ጥሩ የመንገድ አጠቃቀም ያላቸው ከአስር በታች ነው የአንድ ጊዜ ጥናት ሳይ ግብጽ ለምሳሌ በየስር ሺ ተሽከርካሪ ከአስራ ሁለት ሰው በታች እንደሚሞትባት ነበር የሚያሳይ ነበር ስለዚህ የኛ አሁንም ገና ብዙ የሚቀረን መሆኑ ይሄ ለምንድን ነው በምን ምክንያት ነው ከሌላው የተለየ ነው የሚለው ነገር እንግዲህ ብዙ ጥናትን የሚፈልጉ ነገሮች አሉ የእኛ አንደኛ የሰው ባህሪ ራሱ ህግን የማክበር ባህሪ በተለይም የትራፊክ ህግን ሌሎች በባህል የሚተዳደሩ በመልካም ነገሮች ያሉን ልማዳዊ የሆኑ ነገሮች አሉ በጣም ብዙ ነገሮች አሉ ነገር ግን የትራፊክ ህግን በተመለከተ ህግን ለማክበር ሆነ ለመናገር አንቺም ማየት ይችላልች ሌላውም ሰው ማየት ይችላል ህግ የሚያስከብርህግ አስከባሪ ያለበት ቦታ እንጂ ከዛ ለብቻ ብቻውን ህግን አክብሮ የሚያሽከረክር ሰው በጣም ጥቂት ነው ስለዚህ አደጋዎቹም የሚደርሱት ህግ አስከባሪ ሆ የለበት ቦታ ነው ስለዚህ አንዱ እንደ የሰውም ባህሪ ራሱ መጠናት ያለበት ነገር ይመስለኛል ሌሎች በጣም ሰፊ ነገሮች አሉ ከመንጃፍ ፈቃድ አሰጣጡ ጋር ስልጠናው ማለት አሁን ያለ ካሪክለም ከሌላው ካሪክለም በጣም የተሻለ ነው ሰዎች ክላስ ገብቶ የሚማሩበት ነው ነገር ግን ማስተማር ማለት ክፍል ውስጥ ተምሮ ተፈትኖ አልፎ ወጥቶ ከዛ በኋላ መሰናክል ተምሮ አልፎ እዛች ግቢ ውስጥ ያለችው ናት ወይስ የሌላው ሀገር ልምድ መንዳት ማለት እኮ በፍጥነትም መንዳትን ነው አደለም ማታም መንዳትን ነው ቀን በትራፊክ መካከልም መንዳትን ነው ይሄ ሲሆን ነው ይሄን ቻለንጆች ካለፈ በኋላ ነው ሰው መንጃ ፍቃድ ችሎታል ብሎ የሌላው አለም መንጃ ፍቃድ እኔ ባለኝ መረጃ መሰረት ማገኝ የእኛ አሰጣጥ እንደምታቂው መንጃ ፍቃዱን ክፍል ውስጥ ይማራሉ መሰናክል ይማራሉ ያችን ከተማ የምትባለው እዛ ግቢ ውስጥ ይማራሉ ከዛ በኋላ ያችን ካለፉ ይሰጠዋል በማታው አልታየም በቀኑ አልታየም በትራፊክ ውስጥ አልታየም ሀይዌ ላይ ፈጥኖ አልታየም እሱ ነገር እንደገና በራሱም መታየት ያለበት ነገር ይመስለኛል ኢንፎርስመንቱ ላይ ህግ ማስከበሩ ላይ ልማዳዊ ነው ያለን ህግ ማስከበር እንደምታቂው ህግ ያለ ህግ አስከባሪ ባለበት ቦታ ህግ ይከበራል አስከባሪ በሌለበት ቦታ ይጣሳል የትኛው ቦታ ላይ ካሜራ ኖሮ የትኛው ቦታ ላይ ፍጥነት በላይ ቡነዳ ካሜራ አንስቶ እኔ እንደዚህ ያደርገኛል የምትዩ ነገር የለም በጣም ዘመናዊ ዘመናዊ መንገዶች እየተሰሩ ነው እነሱ ላይ እንኳን አሁን እሱ ነገር እንትን በአመት ላይ አዲስ አበባ ብቻ ወደ አራት መቶ ምናምን ሰዎች በላይ ይሞታሉ በአመት በሀገራችን ላይ ደግሞ ስታዩ ወደ አራት ሺህ ምናምን ሰዎች በላይ ይሞታሉ ገንዘቡ ለብቻው ነጥለ ምንወስድ በተራ ስሌት ማለት ነው አደጋ መርማሪዎች በሚያሰሩ ስሌት እንጂ ኢንሹራንስ በጅ መካፍሎት ካምፓኒ ገብቶ ወርቢስ ሞንኮ ሃይንዳይ ገብቶ በሚተመነው ሳይሆን በትራፊኮቹ ተመን እንኳን ከአንድ ቢሊዮን ብር በላይ ነው የሚወድመው እንግዲህ አስቢ እሱ ቢሰላ ደግሞ ብዙ ነገር ነው እሷ ነገር አንድ አራተኛዋ ለዚህ ነገር የምትል ቢሆን ማለት በቃ የተሻለ ነገር ማድረግ ቅጣቱ ብዙ ቅጣት ነው እንግዲህ የሚቀጣው ዘመናዊም ባይሆን ማለት ነው በነገራችን ላይ ፈረንጆቹም ቢሆኑ እኮ ተጽዕኖ ያሳደሩት በቁጥጥር ነው ህግን በማስከበር ነው ሲስተም በመዘርጋት ነው በእርግጥ የማስተማሩ ነገር ይኖራል የመንገዱ ሁኔታ ይኖራል ከዛ ላይ ቴክኖሎጂውን ላይ ያደርጋሉ ከዛ ቁጥጥሩ ነው እንትን ያደረገው የፈለገ የተመቻቸ ነገር ቢሰሩ ቁጥጥሩ እንደላ ላይ ዘመናዊ ካላረጉት ያስቸግራልና እሷን ነገር አተኩሮ ባለማድረጉ ምናልባት ለአደጋው መባባስ ምክንያት ነው ብዬ ያስባለሁ ዞሮ ዞሮ አሁንም ብዙ ይቀረናል ግን መንግስት አልሰራ ማለት አልችልም ይቅርታ አሁን ያለው ነገር እኔ ፊት ከነበረው ጋር ነው ማነጻጽረው እኔ እግረኛ ትራፊክ ሞተረኛ ትራፊክ ሆኜ ማስተማር ውስጥ ገብቼ ፈጣሩን ስራ ሰርቼ አሁን የደረስኩበትን ነገር ሳየው እንደፈለግኩት ልቤ እንደሚመኘው አድጎ አልተለውጠዋልም በትባይ ግራጅ የተለወጠ ያለ ነው አዎ ሁሌ ስናነጻጽር ራሳችንን በራሳችን ሳይሆን ራሳችን ከሌሎች ሀገራት ከሌሎች አፍሪካ ሀገራት ከሌሎች አለም ሀገራት ራሳችንን ማነጻጸር አለብን ነው የትራፊክ አደጋን ለመከላከል የሚያስችል ወይም የሚያበቃን ህግ አለ ወጥቷል በነገራችን ላይ የህግ ድህ አደለንም ድሮም ጀምሮ ከ1956 ጀምሮ ከዛ በፊቱ የነበሩ ከእንግሊዝ የተቀዱ ከአሜሪካን የተቀዱ ህጎች እኮ ናቸው ያሉት የ1956 ለምሳሌ የትራፊክ ህግ እስካሁን የምንጠቀምባቸው ትንሽ ነገር የተጨመሩባቸው ናቸው አሁን ያሉት ግን በዛን ጊዜ ጀምሮ ከጠጡ አይንዱ ከነዱ አይጠጡ ብሎ ህጉ ይናገራል እኮ እና አዋጁም ላይ አለ 1956 ላይ የፍጥነት ህጎቹ አሉ 1961 የትራንስፖርት አዋጆቹ አሉ በየጊዜው የሚወጡ የመተግበር ችግር ነው እኮ ያለብን አሁን ደግሞ ቁጥር ሶስት ዘጠና አምስት በጣም ብዙ ነገር የተካተተባቸው የቀረ ነገርም ቢኖር የሚቀሩ ነገሮች አሉ የትራፊክ ህግ በነገራችን ላይ ተለዋዋጭ ነው የሚጨመሩ ቴክኖሎጂ ሲመጡ አብሮ መጨመር መቻል አለባቸው የሰው ባህር እየተለወጠ በሄድ አብሮ መለወጥ መቻል ያለባቸው ነገሮች አሉ። ደንብ ቁጥር ሶስት ዘጠና አምስት አሁን በጣም አሪፍ ነው ግን እሱን ኢምፕልመንት ማድረጉ ነው በደንብ የማይቻሉ ስለዚህ ያለብን ችግር ሞር ኢምፕሊሜንቴሽንተግባራዊ እግረኛን የሚቀጣ ህግ አለ ሰማኒያ ብር ይቀጣል ይላል አንድ ሰው ለምሳሌ ኤርፎን ጆሮ ውስጥ አድርጎ መንገድ የሚያቋርጥ ኤርፎን ጆሮ ውስጥ አድርጎ ሙዚቃ እየሰማ ወይም የተለያየ ነገር እየሰማ መንገድ አቋረጠ ማለት ለመንገዱ አቴንሽን አልሰጠም እኮ ነው አልሰማም ከሌላ አቅጣጫ የሚመጣውን መኪና አላየም ለማለት እኮ ነው ህይወትን ለመታደግ ነው ሰማኒያ ብር ያስቀጣል ይላል የመኪና መንገድ ውስጥ ሄዶ የሚሄድ ሰው አርባ ብር ያስቀጣል የመሳሰሉ ነገሮች አሉ ግን ኢምፕልመንት አልተደረገም እና ሰማኒ ምናምን አካባቢ የጥፋት ቅጣቶች አሉ በአምስት እርከን ውስጥ ተከፋፍለው ከአደጋ በኋላ ደግሞ ሌላ ስድስተኛ እርከን ያለ ማለት ነው አምስቱም እርከን ውስጥ ያሉ የጥፋት ዝርዝሮች በትክክል ተግባራዊ የሚሆኑ ቢሆኑ አደጋውም አይደርስም የትራፊክ ፍሰቱም ጤናማ ይሆናል ግን የህግ ችግር አለብን ብዬ አላስብም ክፍተቶቹ እንዳሉ ሆኖ ማለት ነው እስኪ ስለ ማሽከርከር እናውራ እኛም ሀገር ብቻ ሳይሆን አለም ላይ በጣም ከባድ ከባባድ ትላልቅ አደጋ የሚያስከትሉ ነገሮች ጠጥቶ ማሽከርከር ላይ ያሉ ሰዎች ናቸው አስታውሳለ አንዳንድ ፕሮግራሞች ላይ ስመለከት በቃ የአንድ ሰው ጠጥቶ ሰክሮ ሲያሽከረክር ህፃናትን የገጩ ሰዎች ለዘላለም በቃ ከውስጣቸው ጸጸት ቢታሰሩ ምን ቢሉም ደግሞ ጸጸቶ ማለቃቸው ያለ ሰዎች አሉና እና እኛ ሀገር ላይ ጠጥቶ ማሽከርከር ምን ያህል ነው አደጋዎችን እየጨመረ ያለ ይህሁልሽ እንግዲህ አሁን ትልቁ ችግር ያለው ጥናቶች ሲጠኑ የእውነት መሬት ላይ ኮንክሪት የሆነ ጥናት መደረግ አለበት እሱን ለማድረግ ደግሞ በደንብ ስራ ላይ ያሉ ሰዎች እሱን መስራት ያስፈልጋል ለምሳሌ ማታ ማታ ላይ የሚደርሱ አደጋዎች አደጋ የሚያደርሱ አሽከርካሪዎች ሲመጡ ፕላን ተነስቶ ሁሉ ነገር ሲጣራ አብሮ የአልኮል ቴስት አሽከርካሪዎቹ ቼክ መደረግ አለበት ቼክ ሲደረግ ይሄ ነ አሽከርካሪ ዛሬ ማታ አደጋ ካደረሱት አሽከርካሪዎች ውስጥ ይሄን ሉ ያሉ ህጋችን ላይ አለ አሁን የወጣው ህግ ላይ ማለት ነው ከሚያስወጣው ትንፋሽ ውስጥ ከ0 ነጥ 04 ሚሊግራም አልኮል መጠኑ በልጦ ከተገኘ ይላል ስለዚህ በደምና ናሙና እንኳን ባይወሰድ ይሄኛው ቀላል ስለሆነ ኢዚ ወይ ስለሆነ ይሄን ህሉ ሰው ከዚህ ላይ አልፎ ነበር ብሎ ለማለት አሁን አደጋ ምርማሪዎች ጋር የአልኮል ተስ መለካዩ የለም ከኒ መንገድ ላይ ግን ላይ አደጋንት መከላከል ላይ ትራፊክ ፖሊሶቹ ቼክ ሲያደርጉ ከኮቪድ በፊት ቼክ ሲያደርጉ ይታያል እዛ ላይ እንግዲህ ብዙ ብዙ ሰዎች ተመርምሮ ብዙ ሺህ ሰዎችም አልኮል ከመጠን በላይ ጠጥቶ ተገኝተው የተቀጡ አሉ ዳታው ከዚህ ፊት ብዙ በብዙ ሚዲያዎች የተላለፉት አለ ለአደጋ መንስኤነት ግን ይህን አል ነው ብሎ ለማለት ለማለት አደጋ መርማሪዎቹ ቴስት አድርገው እሱ ነገር ተቆጥሮ ከዛ በኋላ ከዚህ ያህል አደጋ ከአልኮል ከዚህ በላይ ጠጥቶ በማሽከርከር ብሎ ዳታው መቀመጥ አለበት ሁሌም በልምድ ስለሆነ የምናውረው ማለት ነው እኔ እንደውም አሁን ቅርብ ጊዜ እንግዲህ ትራፊክ ማኔጅመንት ካቀዳቸው እቅዶች አንዱ እሱ ነው ዛሬ በሬዲዮ ፕሮግራማችን ላይ ስናነሳው ነበረ ላፊ ሲናገር የነበረው ነገር እሱን ነው የአልኮል ቴስቱ ከኮቪድ በኋላ እንደ አዲስ እንጀምራለን ቁጥጥር እናደርጋለን አደጋውን ለመከላከል ጥረት እናደርጋለን ሲባል ሰምቻለሁ እኔ ከቁጥጥሩ ባሻገር አደጋ መርማሪዎቹ ጋር ቁጭ ብሎ ለሪከርድም ነው ሁለተኛ ለማስቀጣትም ትራፊክ ፖሊሶቹ ለማስቀጣት ተንጀብል የሆነ ማስረጃ ያስፈልጋል ያንን ለማድረግ መሳሪያ ያስፈልጋል ስለዚህ አደጋ መርማሪዎቹ ጋር መቀመጥ ያስፈልጋል ምን አለን የሬዲዮ ፕሮግራሙ ላይ አንድ ሰው አስተያየት ሲሰጥ አሁን ዛሬ ነው ይህን ፕሮግራም ላይ ስናስተላልፍ የዛሬ ሁለት አመት መኪና አንድ ቪትስ መኪና ገጨችኝ ከዛ የፌዴራል ፖሊስ ነበር ቦታው ላይ ገጨችኝና ምልክ ተደረገና ፖሊስ ጋር ስንሄድ እኔ መኪና አልተጎዳም ሚኒባስ ስለነበረ ቀላል ነው ጉዳቱ ነገር ግን ከመዛ መኪና ውስጥ ሲወጣ አሽከርካሪው እየተንገዳገደ ነበረ ፖሊሱም ምንም ማድረግ አልቻልም? ምንም መሳሪያ በእጁ ስላልነበረ ትራፊክ ፖሊሱም ምንም ማድረግ አልቻልም። እንደዚህ አይነት አደጋዎች ይደርሳሉ ብሎ ነው አስተያየት ሰጠን ስለዚህ መሳሪያ ቢኖረው ይመረምራል ከዛ በላይ ከሆነ መኪና ይቆማል ህጉ በሚያዘው መሰረት አሽከርካሪው የክስ ወረቀት ይሰጠዋል የሚፈለገው ሪከርድ እያዝበታል አደጋም ካደረሰ በትክክለኛው ፍርድ ቤቀርቦ ሊቀጣ የሚችልበት ነገር ይኖራል ና ይሄን ለማድረግ እንግዲህ እነኚህ ነገሮች እግረ መንገዱን ጥቆማም ለሚመለከተው አካል ነው ማለት ነው እና የዚህ አልኮል ቴስቱ አደጋ መርማሪዎች ጋር አስራ አንድ ጣቢያ ነው ያለው ከሞት አደጋ ምርመራ ክፍል ጋር አስራ አንድ ቦታ አሁን አስራ አንድ እንግዲህ ለሚኩራ ከተጨመረበት አስራ ሁለት ይሆናል አስራ ሁለት ቦታ ላይ የአልኮል ቴስቱ አንድ አንድ መሳሪያ ቢቀመጥ ከዚህ ከንትኑ ጋር በጣም አሪፍ ነው የሚሆነው እና ስለዚህ አሁን ላልሽ ነገር ለአደጋ ምንስ ይሄ ነሃል ነው ብሎ ለማለት እንደ ዝም ብሎ በግምታዊ ነገር ካላስቀመጡ በስተቀረ በመሳሪያ ተለክቶ ይሄ ነሃል የተገኘበት የሚለው ነገር አስቸጋሪ ነው አሁን ማታ ላይ ደሴት ላይ የሚወጡት አደባባይ ላይ የሚወጡት የተሰሩት አበባዎችን የሚያፈርሱት ምን ሆኑ ነው ከዚህ የመጣ ማታ ትራፊክ የለም ምንገጥሞት ነው ምት እንደዛ አይነት ሰው ራሱን ስቶ ነው ምንም ጥያቄ ነው እንግዲህ መጠጥ ሁለት ነገር ነው ብዙ ነገር ነትን የሚለው አንደኛም የማየት አቅምን ይቀንሳል ከሩቅ የማየትን ያየሽውን ነገር ጭንቅላት ጭንቅላት ሰተሽ ጭንቅላትሽ ደግሞ ገምቶ ይሄን ሀርቀት ላይ ያለው የሚለው ነገር ይቀንሳል ከዛ በኋላ ደግሞ ውሳኔ መስጠትንም ፍሬን ይዞ ለማ አንዳንዱ በግሩም ሴሄድ እንገዳገደ ለእንኳን ፍሬን ለመያዝ ነዳጅ ፍሬን ብሎ ነዳጅ የሚሰጡ ከዋሉ ስለዚህ እንደዚህ እንደዚህ አይነት ነገሩ ምንም ኦቬስ ነው ምንም የሚታወቅ ነገር ነው እንደው ዳታው በትክክል እንዲቀመጥ ለማለት ፈልገ ነው ተመልካቾቻችን ከኢንስፔክተር አሰፋ መዝገቡ ጋር ኢትዮጵያ ውስጥ የተፈጠረ ስላለው የትራፊክ አደጋና እንዲሁም መከላከያዎቹ እየተወያየ እንገኛለን አብራችን ቆዩ ተመልሰናል አብራችን ቆዩ የሌላ ሀገሮችን ኤክስፔሪንስ እንመለክት ሮድሬጅ የሚባለው ነገር ወይም መንገድ ላይ ተበሳጭቶ አደጋ የመፍጠር ነገር አሁን አንዱ ቀድሞ አልፎ ገባ አንዱ የለም የተለያዩ ነገሮች በመናደድ በቃ እኛም ሀገር ሁን መሰዳደብ አንተ ያመሃል እንደ ምን ሆነ ነው የምትቀድመኝ ምናምን የሚሉ ነገሮች አሉ በሰከንድ እና ለደቂቃ ለማይሞላ ጊዜ ውስጥ ትግስት የማጣት እና በዛ ምክንያት አደጋ መፍጠር እንዲያም ውጭ ሀገር ላይ መሳሪያ አውጥተው ራሱ ሰው እስከ መቀዳደል ይደርሳሉ ሮድሬጅ ላይ እና አንተ ድራይቪንግ ስኩል ውስጥ መምህር ስለሆንክ እዚህ ላይ እነዚህ ነገሮች ለማቆም ማለት የምትፈልጋቸው ውስ ነገሮች ካሉ ነገር በየቤታችን ያለንን ባህሪ መንገድ ላይ እናውጣ በየቤታችን እኮ ጨዋዎች ነን ወንበር ለቀሸረ ኖር እኔ አሁን ስመጣ እንደድንገብ መጣ ኖርቶ ያለሽ ወንበር ሽ ለመልቀቅ ያለሽን ነገር ትንሽ ነገር እየበላሽ ከሆነ ባካችሁ እንብላ ያለች። የእኛ ባህል በጣም ደስ የሚል ነገር ነው አለፍ ስቲ ደግሞ በተለይም ደግሞ በጣም ቱባ ባህል ያላቸው ኢትዮጵያኖች ደግሞ ስታይ አልጋም ለቆ መሬት እኮ ተኝቶ የሚያስተኙ ናቸው ሆነን ለመናገር እቺኑ መንገድ ላይ እናደርግ ይሄው ሰው ግን መንገድ ላይ ሲወጣ ሌላ ሰው ነው ይቀየራል እኔ መኪና ካሜራ አለው ለአንዳንድ ነገር ብዬ እየቀረስኩ ነው አንዳንዴ ወጣና ያለው እና በተለይ እንደዚህ ሲገጥመኝ መኪና ተጋጅተው ወርደው በቦክስ ይሄኛው መኪና የተጋጨው ደንብ መተላለፍ ነው በቦክስ መደዋል ብኮ ወንጀል ነው መኪና መጋጨት አሳስርም በቦክስ መምታት እኮ ያሳስራል ስድብም ያሳስራል አብዛኛው ኢትዮጵያ ህዝብ ሃይማኖተኛ ነው ስለዚህ ሃይማኖቱ ሁሉም ይሄ ሁሉም ሃይማኖት ደግሞ ዶግማ የሚፈቅደው ትዕግስተኛና መልካም መሆንን እንደውም ከራስ አሳልፎ ለሌላ መስጠት መንገድ ላይ እኮ ይሄን ተግባራዊ ማድረግ እኮ ነው ሌላ እኛ በየእምነታችን ሄደን እንደ በጣም ስንጸልይ መልካም ነገር ስንሰራ ብዙ ነገር ስንናገር እንሰማለን ከእምነት ቦታ ላይ ስንወጣ መንገድ ላይ እኮ ያለውን ነገር ማየት እንችላለን እንዴ ምን ብዬ ነበር የወጣሁት እዛ ምን ተናግሬ የነበረ የወጣሁት ግን ደሞ አሁን እዚህ ምንድን ነው እየሰራ ያለሁት የአንዳንዱ አሽከርካሪ እንደሆነ ጥቅስ ከኋላ መኪና ላይ ጠቅሳለ መኪና ውስጥም ጥቅስ አለ መንፈሳዊ ጥቅስ ከዛስ እዛ መንገድ ላይ የሚሰሩት ነገር እኔ ምን የምናደረጋለው እንደዚህ አይነት ስራ የሚሰሩትን ከኋላ ያለችውን የጻፍካትን አንብባህታል ነው ሌላ ሰውን ላለሁ የምንናገረውና ተግባራችን ይለያል አሁን አንድ ጥናት አጠና ብሎ አንድ ወዳጅ የነገራኝ ነገር ምንድን ነው ራውንድ አባት ለገባ ቅድሚያ ይስጥ ነዋ ቀድሞ አደባባይ ለገባ ቅድሚያ ይሰጣል ዘጠና ምናምን በመቶ ደፍሮ የገባ እንጂ ቀድሞ አደባባይ የገባ ቅድሚ ይኖረዋል የሚለው ነገር ደፍሮ የገባ ነው አልፎ ተርፎ ደግሞ ስታይ ጭራሽ መብራ ላይ ትራፊክ መብራ ዞር ግራ ቀኝ ግራ ቀኝ ትራፊክ ፖሊስ የለም አረንጓዴ መብራት እኮ እየበራ ነው ከሌላ አቅጣጭ መብራት ሶሚ ሁሌም ትምህርት ቤትም ለተማሪዎች የምናገረው ይህንን ነው የሰው ዘመናዊነት የሚለካው የእውነት አንድ ሰው ሰልጥነዋል ስልጣኔው ጥግ ደርሷል የሚባለው ህግ ሲያከብር ብቻ ነው ሌላ ነገር አይደለም እኔ ላለባበስ ዘናጮ ነው በትምህርቱ ጥግ ደርሶ እውቀት ኖሮት መናምን ዋጋ የሉም ህግን ሲያከብር ብቻ ነው መንገድ ላይ ያለ ህግ ከተከበረ ያ ሰው ስልጡን ነው አንድ ሰው እኮ ሲመጣ ወደኋላ ቀርት ብለሽ ለዛኛው እግርሽ እንኳን ስተጅ ቅድሚያ ስተጅ እኮ በቃ አንዱ ኮ ትልቅ ደስ የሚል ነገር ነው የአንዱ ኮ ህግ መከበሪያ ነው በቃ እሱን እያዳበር ስትጂ በመኪና ስትጂ ቅድሚያ ለሚሰጠው ቅድሚያ ተሰገ ነብሰ ጦር እኮ እያለፈ የሚገጭበት ሀገር እኮ ነው ኛ አሁን በቪዲዮ አንዳንዴ ለአሽከርካሪዎቻችንን ያስተምራሉ አሳያሉ ነብሰ ጦር ተገኝታ በጣም የሚሰቀጥጥ ነገር ያለ ቪዲዮ ማለት እኛ ሀገር በየመንፈሳዊ ቦታችን የምናደረገውን የሚነገረንን ነገር በየሶሻል ጉዳያችን የምንፈጽማቸው በየቤታችን የምንፈጽማቸው ምግብ በገበታ ቀርቦ አብረ እየበላ ከልጁ ፊት ሄዶ ከዛ ጋር ይቆርሳል ማንም አባት እኮ ማንም እናትም ይህን አታረግም ነገር ግን መንገድ ላይ ሲወጣ እንደሱ ማለት ነው ሌላው ሰው እንደዛ እችን ድርጊት መንገድ ላይ የምንፈጽመ ይህን ካረ ግን ጨዋዎች እንሆናለን አደጋው የሚቀንስ ሌላው ነገር አንተ እንግዲህ ብዙ አገልግልል ለብዙ ዘመናት አገልግልል እንግዲህ ሰዎች እንወለዳለን እናድጋለን እኖራለን እናልፋለን እና ኢንስፔክተር አሰፋ መስገቡ ሌጋሲ ወይም ትቶት የሚያልፈው ታሪክ ምን እንዲሆን ትፈልጋል እንግዲህ እስካሁን ድረስ ሆነ ለመናገር በዚህ በትራፊክ ጉዳይ አስቤም ሳላስበው ሰርቼውም ምናልባት ደሞ ውድል ፋንታም ሆኖ ታውቄበታል ምንም ጥያቄ የለም በእርግጥ ከዚህ በፊት የአሽከርካሪዎች ማስተማሪያ ሲዲ በቪዲዮ ሰዎች እንዲማሩበት አሁን በየትምህርት ቤቱ ሰዎች ይማሩበታል ምልክቶችን በቪዲዮ በኦዲዮ እና የትራፊክ ቴክኒኩን ትምህርት እንዲያውቁ የተወሰነ ጥረት አድርጌያለሁ እኔ ግን የምፈልገው ምንም ሳላይ ሞትም የማልፈልገው እነ ለምናገር ሰው ህግ አስከባሪ በሌለበት ህግ አክባሪ ሆኖ በቃ ህግ መጣስ ነውር ነው የሚል ህብረተሰብ ተፈጥሮ ነው ማየ እንደምሰማው እንደ ሌላው ሀገር ወረቀት አንስቶ ሰው ሲጥል ሌላ ሰው የሚጠየፈው እንዴት ወረቀት ጥላለ መንገድ ላይ የሚባለው ህግ መጣስ ነውር ነው ተብሎ የሚባልበት አሁን እኮ ሮንኩዌ በ የአንችን መንገድ ይዘሻል ግን በተቃራኒ አቅጣጫ ስሄድ። ለምን በተቃራኒ አቅጣጫ ትሄዳለ ብሎ መንገድ ሌላ ሰው ቢዘጋበት ሌላ ሰው ምን ይላል መስል ምን ለጊዜው አደለ እንደ ምን አለበት ይሄ እንደዚ አይነት ህብረተሰብ ቢጠፋ ነውር ነው እኔ መፈልገው ወደፊት ማየት እሱ ነው ከመንግስት የምጠብቀውም እንደሆኖ ማየት ምፈልገው ፖሊስ የሌለበት በቴክኖሎጂ ህግ የሚከበርበት ካሜራዎች በየቦታው ኖሮ ልክ ሌላው አለም ስንሄድ የምናየው ነገር እዚ ጋር እንደዚህ አይነት እንደዚህ ነገር አለ ተብሎ እግ እና እንግዲህ የመጨረሻ ውጤት እሱ በአደጋ ሰው የሚሞትበትን የማንሰማበት ጊዜ እንዲሆን ለተመልካቾቻችን ስ ምን መልክት ማስተላለፍ ትፈልጋለ በዚሁ አጋጣሚ መልካምነት ለማንም ሰው መልሶ ይከፍላል ዛሬ መልካም የምንሰራው ነገር ነገ ለራሳችን ሊሆን የሚችልበት ነገር ነውና ጥሩ ነገር መሆን ያስፈልጋል ጥሩነት ምንም ክፍያን የሚጠይቅ ነገር አይደለም ወይም በካልኩሌሽን የምናገኘው ነገር የለም ከልብ ብቻ ጥሩ መሆንን ነው የሚፈልገው እና በየመንገዱም ላይ ያለው ነገር ጥሩነትን ማጣት ይመስለኛል መጉደል ይመስለኛል አደጋ መድረሱ ህግ መጣሱ እርስ በርስ መጨቃጨቁ መጣላቱ ይሄ ጥሩነት ከውስጣችን የመጥፋቱ ነገር ነው እንደው ጥሩነት ውስጣችን ሙሉ ሆኖ ስለ መልካም ነገር ብቻ የምናወራበት በተለይ ስለ አደጋ የማናወራበት ጊዜ መሆንን ነው የምፈልገው። ጊዜያዊ ደስታ በተለይ ወጣቶች ጊዜያዊ ደስታ የሚያታልለ መሆን የለብንም መኪና ስነዳ ደስታ የሚሰማን ሞቅ ሞቅ የሚያረገን ነገር ነው የሚኖረው ይሄ ሞቅታ ግን ወደ ሀዘን መቀየር መኪና ስነዳ የሆነ ከኦቨር ኮንፊደንስ ስንሆን ከልክ በላይ በላይ ስንሆን በኋላ በጣም ዝቅ ልንል የምንችልበት ነገር ይገጥመናል አደጋ ድርሰን ማረሚያ ቤት ምንቆይበት አደጋ ደርሶብን ደግሞ አካል ጉዳተኛ ወይ ህይወት ስለዚህ በተለይ ወጣቶች አብዛኛው በስራ ላይ ያላቸው ወጣቶች ይሄ መኪና ስነዳ በመንገድ ላይ እግረኛ መሆንም ስንጠቀም የሆነ መታገስን ትሁት መሆንን መላበስ መቻል አለብን ይህን ቤተሰብ ከልጅነት ሲያስተምር ይህን ነገር ነው ማስተማር ያለበት ብዙ እናትና አባት ስለ መንገድ ብዙ መልእክት ትምህርት ሲሰጥ አታይም የአቅማችን ድህነታችንም ጉዳይ ሊሆን ይችላል ነገር ግን ነገር የሚገጠመው ነገር ስለማያቅ ሁሌም ለልጆች እናትና አባት ቤተሰብ ስለ መንገድ አጠቃቀም መልካምነት ጥሩነት እንዴት መሆን እንዳለበት ቤተሰብ ማስተማር መቻል አለበት ትራንስፖርት እና ሎጂስቲክ ሚኒስተር በካሪክለም ውስጥ ተቀርጾ ተማሪዎች መንገድ ስነስርትን እንዲያውቁ ካሪክለም ተቀርጾ እየተማሩ ያሉበት ሁኔታ አለ ተጀምሯል ይመስለኛል የተሻለ እውቀት እንዲኖረን መልካም እንድንሆን ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ብዬ ነው በጣም ከልብ ከልብ እናመሰግናለን ኢንስፔክተር ጊዜ ውስጥ ድረስ በዛ ላይ ደግሞ በጣም አስፈላጊ የሆነ ለሁላችንም ሊጠቅም የሚችል ነገር ነው የተወያየ ነው በድጋሚ ከልብ አመሰግናለእም በጣም ከልብ በዛሬው ፕሮግራማችን ስለ ትራፊክ አደጋዎች እና እንዲሁም እንዴት መከላከል እንደምንችል ከኢንስፔክተር አሰፋ መዝገቡ ጋር በሰፊው ተወያይተናል ተመልካቾቻችን ስለዚህ ራሳችንን እንጠብቅ ያቸ አንድ ደቂቃ ወይም 30 ህይወታችንን ወርዛ ያደርግም እና በተለያየ አጋጣሚዎች በሚደርሱ የትራፊክ አደጋዎች የብዙ ሰዎች ህይወት እየተቀጠፈ ነው ያለው ዋካችን ዋካችሁን የምጠቀቅ ሰው መሆን ፍቅር ሃይማኖታችን ይሆን ሰላም ቆዩ